ብትከፋ የያዘች ቤት ዓለም ሳታሰናብት መሰናበት በራስ የለም መስመምቼን በለ ወደ መርጠ መጣህባት መብት ነው ብላለች አንተን ማለት ለምንድን ነው የምኖረው ያልክ እየተጨነቅ ከሆነ ይህ በእጅጉ ይጠቅማል። ምናልባት ሁሉ የተሟላልህና ደስተኛ ብትሆን ኖሮ ለምን እንደምትኖር ትጠይቅ ነበር? በፍጹም። ይህ የመኖር ጥያቄ የሚመነጨው ደስተኛ ካለመሆንና ካለመርካት ነው። ሰዎች ባዶነት ሲሰማቸው ለምን እንደሚኖሩ ይጠይቃሉ። ውስጥ አላማ ካለና ወዴት እንደምትጓዝ ካወቅ ለምን እንደምትኖር አትጠይቅም። አላማ ያለው ሰው ለምን የሚል ጥያቄ ያነሳል። ህይወት መንገድ ነው፣ የማያቋርጥ መንገድ። አላማ ኖረህም አልኖረህም መንገዱን መራመድ ግድ ይልሃል። ልዩነቱ አላማ ሲኖርህ መድረሻህን ስለምታውቅ አይምሮህን በለምን ጥያቄዎች አታስጨንቀውም። አላማ የሌለው ሰው ግን መንገዱን ለምን እንደሚጓዝ ስለማያውቅ እያንዳንዱ አርምጃ ትከብደዋለች። ሌላው ለምን የሚለው ጥያቄ የሚመጣው የህይወትን ትርጉም ለማወቅ ስንጥር ነው። እውነታው ግን ማንም የህይወትን ትርጉም አያውቅም። ምክንያቱም ህይወት እኛ ውስጥ ናት። ተሸክመናት እየዞርን እንዴት ውጭ ልናገኛት እንችላለን? እያንዳንዱ የኑሯችን ገጽታ የህይወት አንዱ ክፍል ነው እንጂ ህይወት እንዲህ ናት ብለን ለመፈረጅ የሚያስችል ምንም አይነት እውቀትና ብልሃት የለንም። ስለዚህ የህይወትን ትርጉም ስትፈልግ መኖርህን እንዳትረሳ ተጠንቀቅ። ደግሞስ ስለምን ራስህን በትናንትና በነገ ውስጥ ተዋዥቀዋለህ? ዛሬም ሆነ ነገ ካንተ ምንም የላቸውም። ስለ ትናንት ማሰብ ማለት ትልቅ ሸክም በእግር ላይ ቋጥረ ረጅም መንገድ ለመራመድ እንደማሰብ ነው። ስለ ነገ መጨነቅ ማለት ደግሞ ላልደረሰ ምግብ ራስህን በረሃብ እንደመቅጣት ቁጠረው። ስለዚህ ወዳጄ ላንተ የሚበጅህ ዛሬን መኖር ብቻ ነው። ያ ማለት ከትናንትና ከዛሬ ጋር ተቀያየም ማለት አይደለም። ምክንያቱም ትናንት ዛሬና ነገ የልብ ጓደኛሞች ናቸው። ከትናንት አትጣላ፣ ከዛሬ ጋር ያቆራረጥሃልና። ከዛሬም ጋር አትቀያየም፣ ለነገ ይነግርብሃልና። ከትናንት ጋር ስትታረቅ ዛሬ በሰላም ይቀበልሃል። ከዛሬ ጋር ስትስማማ ነገ ገጸ በረከቱን ይዞ ይጠብቅሃል። ብዙ አላማዎቻችን እውን የማይሆኑት ዛሬን መኖር ስላቃተን ብቻ ነው። ወይ ያለፈው ስህተታችን አስሮ ይዞናል፣ ወይ ደግሞ የወደፊቱን ፈርተናል ማለት ነው። አያደርገውና ዛሬ ትሞታላችሁ ይባል ምን ይቆጨን ይሆን? ሌስ ብራውን የተባለው ታዋቂ ጸሐፊና ተናጋሪ በአንድ ወቅት እንዲህ ሲል ሰምቼው ነበር። ራሳችሁን የሞት አልጋችሁ ላይ ተኝታችሁ ሳሉት። ጻረ ሞት አጠገባችሁ ሆኖ ሲታገላችሁ ተሰጥኦቻችሁ፣ ሐሳቦቻችሁ፣ ችሎታዎቻችሁ፣ መልካም ምግባሮቻችሁ አብራዋችሁ ሊቀበሩ ተሰልፈዋል።
እናንተስ ሞቱ አብረው ሊቀበሩ እድላቸው ነውና በርግጠኝነት ይቆሱናል ሁሉም አንተ ስላልተጠቀምክብን ብቻ ነፍስ ሳንዘራ ልንሞት ነው ይላሉ ሁላችንንም ለውጥ በማያመጣ ቁጭት ሞታችንን ይበልጥ አመሩታል ያላንተ ኦን የማይሆኑ ሐሳቦች አሉ ያላንተ ነፍስ የማይኖረው ምግባር አለ ያላንተ የማይፈጸም ገድል አለ ያላንተ የማይቻል ስኬት አለ ስለዚህ ያሰብከው ነገር ሁሉ በቀጠሮ አታቆየው ዛሬ አው ዛሬ ጀምረው እኛስ ነገ ትሞታላችሁ ብንባል ምን ቆጨን ይሆን ዛሬ ነገ ስንል ያልጀመርነው መጽሐፍ ዛሬ ነገ ስንል ያልጨበጥነው ብሩሽ በቀጠሮ ያቆየነው ትምህርት በቸልታ ያልሰነዘርነው ይቅርታ ወይስ በግዴለሽነት ያቆየነው ደግነት I'm gonna get you.